ሰላም እንዴት ዋላችሁ? አለን ይመስገነው። እስቲ ዛሬም በፓይተን ፕሌሊስት ሱር ከባለፈው የቀጠሉትን ሀሳቦች የምንወያይ ይሆናል። ኦኬ በዚህ ፕሌሊስት ውስጥ አጌን ይዤላችሁ የመጣሁት ለዛሬ ታይትል ምንድነው? ሞር ኦፍ የፓይተን ዴታ ታይፖችን የምናይበት ሴሽን ነው። ይህ እዚህ ላይ አጌን ለማየት እንደምታዩት ዴታ ፓይተን የተለያየ የፓይተን ዴታ ስትራክቸርን ሰፖርት ያደርጋል። እንግዲህ እዚህ ጋር እንደምታዩት አንደኛው ቤዚክ ፈንዳሜንታል የሚባሉ ዴታ ታይፖች ናቸው እነዚህና ከዛ ውስጥ አንደኛው እንግዲህ ኑሜሪክ ዴታ ታይፕ ነው። ሁለተኛው ዲክሽነሪ፣ ሶስተኛው ቡሊያን ዴታ ታይፕ፣ አራተኛው ሴት፣ አምስተኛው ሲኩዌንስ የሚሉ ፈንዳሜንታል የሆኑ ዴታ ታይፖችን ሰፖርት ያደርጋል። በዚህና እንግዲህ በሚቀጥሉት የቪዲዮ ሲሪስ የምንመለከተው እንግዲህ ፓይተን ዴታ ታይፕ ምን አይነት ዴታ ታይፖች አሉ፣ እያንዳንዱ ስም አይነት ዴታ ታይፕ አለ፣ አጌን ምን አይነት ዴታ ታይፕ ምን አይነቱ ነው ሆልድ የሚያደርገው የሚለው ነገር መሰረታዊ ይሆናል እና እሱን ዲስከስ የምናደርግ ይሆናል። ለዛሬ የምናየው ቤዚካሊ የመጀመሪያውን ፓርት ነው which is ኑሜሪክ ዴታ ታይፕ የሚለው ማለት ነው። አጌን እስከ ሴሽናችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ተጋብዛለሁ። ይታየው ሰለሞን እባላለሁ። ሌታስ እስቲ የዛሬውን ሴሽናችንን ጀስት እንጀምር። ኦኬ ሂር ቅድም እንዳልኳችሁ ለዛሬ የመጀመሪያው ዴታ ታይፕ ራሱ ምንድነው ከሚለው ጀምረን የተወሰነ ምናይ ይሆናል። ከዚህ በፊት ሴሽናችን ላይ እንዳየነው የቫሪያብል አሳይመንቶችን በስፋት ዲስከስ እናደርግ ነበር። ታይፕ ኦፍ ቫሪያብል ዲስከስ እናደርግ ነበር። ምን አይነት ቫሪያብል አለን? ኦኬ ስፔሻሊ እንደምታስታውሱት ሎካል እና ግሎባል ቫሪያብል የምንላቸው ሁለት አይነት ቫሪያብል አለ። ከዛ ሎካል ቫሪያብል ስንል ምንድነው፣ ግሎባል ቫሪያብል ስንል ምንድነው፣ ከስኮፕ አንፃር የቱን የት ውስጥ አክሰስ እናደርጋለን የሚለውን ነገር ዲስከስ እያደረግን ነበር እና ዛሬ ደግሞ ሞር ኦፍ ዴታ ታይፕ ላይ የምናይ ይሆናል። ቫሪያብል ካን ሆልድ ቫልዩ ባለፈውም ዲስከስ እንዳደረግነው እና ኤቭሪ ቫልዩ ደግሞ ምን አለው የራሱ የሆነ ዴታ ታይፕ አለው ማለት ነው። ጀስት ላይ ከዚህ በፊትም ቫሪያብል አሳይመንት ላይ ስናይ ነበር የተለያየ ቫልዩ አሳይን እያደረግና ያ አሳይን የምናደርገው ቫልዩ የተለያየ አይነት ቫልዩ ነው የሚሆነው እና እነዛ ታይፖች ምን አይነት ታይፖች ናቸው የሚሉትን ነው ዲስከስ የምናደርገው። ፓይተን አጌን ዳይናሚካሊ ታይፕድ ላንጉዌጅ ነው። ከዚህ በፊትም እንዳልኳችሁ ዲዩሪንግ ቫልዩ አሳይመንት ነው ዳታ ታይፑን አንድል የሚያደርግ እንጂ የግድ መጀመሪያ ስንገባ ዴታ ታይፑን አሳይን ማድረግ አለብን አንልም። ማሳይን የግድ ወይም ደግሞ ለምሳሌ ኢንቲጀር ከሆነ ሳም ኤክስ ኢዝ ኢኳልስ ቱ ብለን ቫልዩን አሳይን አደረግም ከቫልዩ ተነስቶ ዴታውን ፕሬዲክት ማድረግ ይችላል ስንል ነበር። አገን ኢንተርፕሬተሩ ኢምፕሊሲትሊ ባይንድ ዘ ቫልዩ ኔክስት ለምሳሌ a is equals to 5 ይብል based on this value 5 ቫልዩ አሳይ ቫልዩ ዴታ ታይፑን ዲተርሚን ማድረግ ይችላል ማለት ነው። ዴታ ታይፑን ዲተርሚን ማድረግ ይችላል። again based on this here the Python interpreter will automatically interpret ያደርጋል variable as an integer type ሆኖ ማለት ነውና Python enable us to check the type of the variable used in the program. Python provide again type የምትል function አይ ከዚህ በፊትም ዲስከስ እናደርግ ነበርና based on type of ብለን ታይፕ በሚለው ቢልት-ኢን ፈንክሽን ተጠቅመን ምንን ቼክ ማድረግ እንችላለን? የዛን ቫሪያብል ክላሱን ቼክ ወይም ደግሞ ታይፑን ቼክ ማድረግ እንችላለን ማለት ነው። ለምሳሌ ከዚህ ቀጥሎ ያለውን ኤግዛምፕል ብናይ ሂር እዚህ ጋር እንደምታዩት ለምሳሌ አንድ ሶስት ቫሪያብል ዲክሌር አደረኩኝ። the first variable which is 10 ሁለተኛው ቫሪያብል ደግሞ የሆነ string value ሰጥቶት ፓይተን የሚል አጌን ሶስተኛው ቫሪያብል ደግሞ የሆነ ቡሊያን ቫልዩ ሰጥቶት based on this built-in function እቺ ታይፕ በምትለዋ ክላሱን አይደንቲፋይ ማድረግ ይችላል። ከዚህ በፊትም ሰርተን አይተናል። ስለዚህ based on this ታይፑን ወይም ደግሞ አሳና ኦብጀክት ስለሚቀመጥ የፓይተን ቫሪያብል የኦብጀክቱን ክላስ ምን ክላስ ውስጥ የሚለውን ነገር ያውቃል። based on their value እዚህ ጋር እንደምታዩት የመጀመሪያው ኢንቲጀር ይሏል፣ ሁለተኛ ስትሪንግ ነው str የሚለው ስትሪንግ ክላስ የሚያመለክተው str then ሶስተኛ ፍሎት ነው which is a number with a decimal value ስለሚይዝ ፍሎት ዴታ ታይፕ ነው። ፍሎት የሚለውን ያሳየኛል። ፍሎት የሚለውን ክላስ ሪፕሬዘንት ያደርጋል። based on this ቫሪያብሎችን ታይፓቸውን ዲተርሚን ማድረግ ይቻላል። ኦኬ ምን አይነት ስታንዳርድ ዴታ ታይፕ አለ? ቅድም መግቢያ ላይ እንደገለጽኩላችሁ ፓይተን ወይም ደግሞ ቫሪያብል ካን ሆልድ ዲፍረንት ታይፕስ ኦፍ ኤ ቫልዩ አጌን ፎር ኤግዛምፕል ለምሳሌ የሰው ኔም ብንወስድ which is string ዴታ ታይፕ ነው አንድ የሚያደርገው whereas id ለምሳሌ ብንወስድ
ፒውርሊ ኢንቲጀር ሊሆን ይችላል፣ ወይም አንዳንዴ አይዲ ያው ቫሪያብል እና የነምበር ኮምቢኔሽን ሊሆን ስለሚችል የሁለቱንም ምናልባት የሚወስድበት ሊኖር ይችላል። ግን አክቹዋሊ ቁጥር ብቻ ለምሳሌ ከተጠቀምን which is ኢንቲጀር ነው። ኢንቲጀር አጌን ፓይተን ፕሮቫይድ ቫሪየስ ስታንዳርድ ዴታ ታይፖችን ፕሮቫይድ that define the storage method on each of them here። ለምሳሌ በአጠቃላይ እነዚህ ኮመን የሚባሉ ወይም ስታንዳርድ ዴታ ታይፖች ናቸው። ሂር ኑሜሪክ ዴታ ታይፕ አለን። አጌን ዲክሽነሪ ዴታ ታይፕ ዜር፣ ቡሊያን የምንለው አለ፣ ሴት የሚባል አለ፣ አጌን ሲኬንስ ዴታ ታይፕ አለ። እነዚህ ቤዚክ ስታንዳርድ ዴታ ታይፖች ናቸው። እያንዳንዱ ደግሞ ውስጡ ያለ ለምሳሌ ኑሜሪክ ስንል አንዳንዱ ኢንቲጀር ይሆናል፣ አንዳንዱ ኮምፕሌክስ ነምበር ይሆናል። ከነምበር ጋር ተያይዞ ግን በውስጡ ሰፓርት ያለው ማለት ነው። ሌላው ደግሞ ጀስት ፍሎት ሊሆን ይችላል። ይሄኛው አክቹዋሊ ቁጥር ነው። አገን ኢማጂነሪ ፓርት እና ሪል ነምበር ያለው ኮምፕሌክስ ዴታ ታይፕ ነው፣ ፍሎት የምንለው አለ። አገን ደግሞ ዲክሽነሪ ዜር፣ ቡሊያን፣ ሴት፣ ሲኬንስ አገን ሲኬንስ ታይፕ ስር ደግሞ የራሱ እንትን አለው which is string የምንለው አለ፣ ሊስት የምንለው አለ፣ ቱፕል የምንለው አለ። እና እነዚህን ዴታ ታይፖች እንግዲህ ከዚህ ቪዲዮ ጀምሮ በሚኖሩን ሲኬንስ ቪዲዮ ዲስከስ የምናደርጋቸው ይሆናል። ለዛሬ የመጀመሪያውን ኑሜሪክ ዴታ ታይፑን እናያለን። እንግዲህ የመጀመሪያው ነምበር ነው። ቅድም እንዳልኳችሁ ነምበር ወይም ደግሞ ኑሜሪክ ዴታ ታይፕ ስንል አንደኛ ኑሜሪክ ቫልዩ የሚይዝ ነው። ቅድም እንዳየነው ውስጡ ኢት ሜይ ቢ ኢንቲጀር ይሆናል ወይም ደግሞ ፍሎት ኦር ኤልስ ኮምፕሌክስ ነምበር ነው ማለት ነው። ቢሎንግስ ቱ ፓይተን ነምበር ዴታ ታይፕ ላይ ነምበር በሚለው ዴታ ታይፕ ስር ይካተታል ማለት ነው። አጌን ፓይተን ፕሮቫይድ ቅድም እንዳየነው ታይፕ ፈንክሽን ኢን ኦርደር ቱ ኖ ዘ ዴታ ታይፕ ኦፍ ኤ ቫሪያብል። አሳይን ያደረግነው ቫሪያብል ዴታ ታይፕ ምን አይነት ነው ለሚለው ይሄን መጠቀም እንችላለን። አጌን ፓይተን ክሬትስ ነምበር ኦብጀክት ዌን ዘ ነምበር ኢዝ አሳይንድ ቱ ኤ ቫሪያብል። ልክ ቫልዩ አሳይን ስናደርግ ነው ለዛ ጀስት ኦብጀክቱን ክሬት ያደርጋል። ይሄን ብለን ቫሪያብል አሳይንመንት ላይም በስፋት ስናይ ነበር። ሂር ለምሳሌ ይሄንን ኤግዛምፕል ብናይ ሂር የሆነ ቫልዩ አሳይን አደረኩ ፎር ኤ ቫሪያብል። አጌን ታይፑን ቼክ ባደረገው ሂር ኢንቲጀር ክላስ ነው የሚለው። ጀስት ላይክ ይሄኛውን ደግሞ ቢን ቼክ ብናደርግ አጌን ፕሪንት ታይፕ ኦፍ ቢ ፕሪንት አድርግልኝ ብለው አጌን ታይፕ ኦፍ ቢ ፕሪንት ያደርግልኛል ቤዝድ ኦን ዴር ቫልዩስ። አጌን ድንተር እዚህ ጋር ዴታ ታይፑ ፍሎት ነው። ለምን አክቹዋሊ ዴሲማል ነምበርና ኢንቲጀር ነምበርና ዴሲማል ሁለቱን አንድ ላይ ያዝ ነው። ፍሎት ዴታ ታይፕ የምንለው እሱ ነው። ሲን ደግሞ ጀስት ብናይ ሂር እዚህ ጋር ሪል ኢንቲጀር ፓርት አለን፣ ደግሞ ኢማጂነሪ ፓርት አለ። ኮምፕሌክስ ነምበር ስንል የሁለቱን ውህድ የያዘ ማለት ነው which is ኢንቲጀር ፓርት as well as the decimal part ኢንቲጀር ፓርት እና ኢማጂነሪ ፓርቱ ማለት ነው። እና ሁለቱን የያዘ ኮምፕሌክስ ነምበር ፎርማት ይሄንንም አንድ ላይ ያደርጋል ፓይተን። ስለዚህ በነምበር ስር ኢንቲጀርን ይዛል፣ ፍሎትን ይዛል፣ ኮምፕሌክስ ነምበር ይዛል ማለት ነው። ኮምፕሌክስ ነምበር የዚህን ታይፑን አጌን ቼክ ብታደርጉት which is ኮምፕሌክስ ነምበር ይዛል። አጌን እዚህ ጋም የእያንዳንዱን ክላስ እቺ ኢንስታንስ ኦፍ ሜተድ በምትለዋ ሜትድ ተጠቅመን የምንሰጠው ዴታ ታይፕ ክላሱን እና ዴታ ታይፑን ሰጥተነው ቡሊያን የሆነ ቫልዩ ሪተርን እንዲያደርግልን ማድረግ እንችላለን። ለምሳሌ እዚህ ጋር የሰጠሁት ዴታ ታይፕ ምንድነው? ጀስት ኮምፕሌክስ ነምበርን ነው የሰጠሁት። ኮምፕሌክስ ነምበርን ነው የሰጠሁት እና እዚህ ጋር ሰጠሁት ፎርማቱን ጠብቄ ደን ሂር እዚህ ጋር ሳይንስ ሳደርግ ኢንስታንስ ኦፍ የሚለው ሜተድ ይሄ የተሰጠው ዴታ ታይፕ እዚህ ክላስ ውስጥ ነው የሚገኘው። ኢፍ ኢት ኢዝ ትሩ የስ ትሩ የሚለውን ሪተርን ያደርግልኛል፣ ካልሆነ ደግሞ ፎልስ ሪተርን ያደርግልኛል ማለት ነው። እቺ ኢንስታንስ ኦፍ የምትለዋ ሜተድ ወይም ደግሞ ፈንክሽን የሚሰጠውን ዴታ ታይፕ እዛ ክላስ ውስጥ ይገኛል ወይስ አይገኝም የሚለውን ቼክ የሚያደርግልን ነው። አጌን ፓይተን ሶስት አይነት ቅድም ዴታ ታይፕ ፐርፎርም ያደርጋል ብለን ነበር። እስቲ እስካሁን ምናልባት ስናይ የነበረውን ነገር ሌታሲ ኢንተርፕሬተራችንን ከፍተን ኤዲተር ከፍተን እዛ ላይ እስቲ ዲስከስ ለማድረግ እንሞክር። እየሰራንም ከዚህ በፊትም ጀስት እንደምናደርገው ማለት ነው። ስፔሻሊ ሶስቱን ነምበር ስር ያሉትን ዴታ ታይፖች ማለት ነው። ነምበር ስር ያሉትን ዴታ ታይፖች ኦኬ ሌታስ ክሊር ኦኬ እና ለምሳሌ ጀስት ላይክ ቅድም እንዳልኳችሁ ሁለቱን ጀስት ቼክ ማድረግ እንችላለን። ሂር ኤ ኢዝ ኢኳልስ ቱ ለምሳሌ ፓይተን ብዬ ከሰጠሁት ፓይተን ብዬ ደን ይሄንን ኢንተር ቢ ኢዝ ኢኳልስ ቱ ደግሞ ሌታስ አሳይን ቁጥር አሳይን ላድርግ። አጌን ሲ ኢዝ ኢኳልስ ቱ ጀስት ላይክ ፍሎት ነምበር አሳይን ላድርግ ለምሳሌ ደን ዲን ደግሞ ኮምፕሌክስ ነምበር ቅድም እንዳልኳችሁ ሌትስ ሴይ 10 ፕላስ የሆነ ሳም
ኢማጂነሪ ፓርቱን ጀስት አሳይን ላርክ። ከዛ በኋላ ፕሪንት ቀደም እንዳልኳችሁ በምን ፋንክሽን ታይፓቸውን እያንዳንዱን ቼክ ማድረግ ይችላል። ታይፕ ኦፍ ለምሳሌ ኤ ምን አይነት ታይፕ ነው ያለው? አጌን ፕሪንት ታይፕ ኦፍ ቢ ምን አይነት ቫልዩ ነው ያለው? ታይፕ ቢ የሚለው ቫሪያብል። አጌን ፕሪንት ታይፕ ኦፍ ሲ የሚለው ፈንክሽን ምን አይነት ክላስ ውስጥ ነው የሚገኘው? አጌን ፕሪንት ታይፕ ኦፍ ዲ ምን ቫሪያብል ውስጥ ነው የሚገኘው የሚለው ማየት ይችላለሁ። ዴታ ታይፑን በዚህ ራን አድርጌ አይዴንቲፋይ ማድረግ ይችላለሁ። ሂር እዚህ ጋር እንደምታዩት እያንዳንዱ የመጀመሪያው ስትሪንግ ክላስ ውስጥ ነው ያለው። እነዚህ ሶስቱ ነምበር ታይፖች ናቸው። ምናልባት ይህንን ብተውም ስትሪንግ ላይ ስንመጣ በደንብ እናያለን። ጀስት ይህንን ብቻ ባይ እነዚህ ሶስቱን ቫሪያብሎች የሶስቱን ኑሜሪክ ዴታ ታይፕ አይዴንቲፋይ ያደርጉልኛል። ኢንቲጀር፣ ፍሎት እና ኮምፕሌክስ ነምበር ማለት ነው። በዚህ አይዴንቲፋይ ማድረግ ይቻላል። ሂር ሶስቱ እነዚህ ናቸው። ኢንቲጀር ስንል ጀስት ላይክ ቀደም እንዳልነው ቫልዩ ጀስት ላይክ ፖዚቲቭ ኔጌቲቭ ቫልዩ ኤኒ ቫልዩ ሊሆን ይችላል። ምንም አይነት ሪስትሪክሽን የለውም ሌንግዙ ላይ ማለት ነው። እና ኢት ቫልዩ ኮንቴንስ አስ ኢንቲጀር ክላስ ሪፕሬዘንት ያደርጋቸዋል። አጌን የፍሎትንም ጀስት ላይክ እንደዛው ማለት ነው። ፍሎት ዴታ ታይፕ which is a number ልክ እንደዚህ እንደምታዩት ዴሲማል ቫልዩ ዊዝ ዴሲማል ኢንቲጀር እና ዴሲማል ቫልዩ ሁለቱን አንድ ላይ ያዘ ማለት ነው። ኮምፕሌክስ ነምበር ደግሞ የነምበር which contain order ፔሩ ላይክ በዚህ አይነት ፎርማት የሚገለጽ ማለት ነው። ሄር ኤክስ ኤንድ ዋይ ዲኖት ዘ ሪል ኤንድ ኢማጂናሪ ፓርት ማለት ነው። ሪል እና ኢማጂናሪ ፓርት። ሶ ይህንን ዴታ ታይፕ ፐርፎርም ወይም ደግሞ ሃንድል ያደርጋል የሚለውን ኢሹ ለማየት ነው። ሶ በአጠቃላይ ኑሜሪክ ዴታ ታይፕ እነዚህን ነው ጀስት የሚመስሉት። ኑሜሪክ የሚለው ዴታ ታይፕ ኢንቲጀርን ይዛል፣ ፍሎትን ይዛል፣ አገን ኮምፕሌክስ ነምበርን ሪፕሬዘንት ያደርጋል ማለት ነው። በአጠቃላይ በዚህኛው ቪዲዮ ይዤላችሁ የመጣሁት የፓይተን ዴታ ታይፕን ሰፖርት የሚያደርግ ምንድናቸው ፓይተን ዴታ ታይፕ ስታንዳርድ ዴታ ታይፕ የምንላቸው የሚለውን ነገር ለማየት ሞክረናል። በቀጣይ ደግሞ የቀጣዮቹን ሲኬንሶች እያየን የምንሄድ ይሆናል። ቀጣይ ዴታ ታይፕን የምናይ ይሆናል። አይ ሆፕ ለዛሬ የነበረን ሴሽን ይሄንን ይመስላል። በቀጣይ ሴሽን እስክንገናኝ ድረስ መልካም ጊዜ። አጌን ኦልሶ ጀስት ዩቲዩብ ቻናል ላይ እንደምታው ከዚህ በፊትም ከዴታ ሳይንስ ሪሌትድ የሆኑ ፕሌሊስቶች አሉን እና ሜምበር በመሆን ድጋፋችሁንም እንድትገልጹልን በአክብሮት እንጠይቃለን። መልካም ጊዜ ይሁንላችሁ። በቀጣይ ሲሪየስ እስክንገናኝ ድረስ ቻው።